እንደ ቀኑ ደግሞ ቀኑ የሚቀደስበት ቀን ደግሞ የዛ የዕለቱ ትን ይነበባል ምን ገድልም ከሆነ እንደዛ ይነበባል የአባቶች አምላክ ግደል አለልህም ለጸሎት ይድፋ አ አሜን አራራ የተባሉ እጅግ ደስ የሚሉና ልብ የሚመስጡ የዜማ ስልቶችን አስተምረውታል እነዚህ የዜማ ስልቶች በቤተ ክርስቲያናችን በተለያዩ የአገልግሎት ክፍሎች ጌታ ነው ሁለት ቪዲዮ ነው የምሰረው ጴንጤን ይህንን ደግሞ ነገ አወልቃለሁ ኢየሱስ ሰው የሱስ በአገልግሎቷ ምክንያት ቀርባ ስላየቻቸው ሚስጥራቸውን በአደባባይ ገልጣ ሃይማኖታቸው የውሸት እንደሆነ ሃይማኖቱን ሽፋን አድርገው እንደሚዘርፉና ሀሰተኞች ይጠላላሉ እና ምንም ህብረት የለውም ለህዝቡ የሚያስተምሩትም ነገር ህብረት አደለም መጥማ ማይክ ይዞ እዛኛው ቤተክርስቲያናት እዚኛው እስከ ማለት ድረስ ነው ይህንን እራሳቸው በደንብ ጠንቅቀውት ያውቃሉ መንገድ ላይ ለሚዘምሩ መዘምራንና ለዲያቆናትና ለካህናት ውሃ እየሰጡ ታቦት የሚያልፍበትንም መንገድ እየጠረጉ ተመልክተናቸዋል እንደዚሁም ደግሞ ያስፈልጋል አሁን ይገባቸዋል ክብር ይገባቸዋል አመስግኑልን አመስግኑልን እጅግ እናመሰግናለን በመላው የምትገኙ ውድ ኦርቶዶክሳውያን የተዋህዶ ልጆች እንዲሁም የሉቱ ስብሀት ቤተሰቦች እናንተን የሚያስተምሩ የሚያስተምሩና የተለያዩ መረጃዎችን የሚሰጡ ወቅታዊ የቤተ ክርስቲያናችንን ጉዳዮች ወደ እናንተ ይዘንላችሁ ቀርበናል ለቻናላችን አዲስ ከሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰቡኑ እንደዚሁም ሰብስክራይብ ያደረጋችሁን ቤተሰቦች ደግሞ ኦል የምትለዋን የደውል የኖቲፊኬሽን ምልክት ኦን ማድረጋችሁን እንዳትረሱ ሁሉ ጊዜ የእኛ ስራ በቅድሚያ ወደ እናንተ ተደራሽ ይሆናል እስከ መጨረሻው ድረስ አብራችሁን ቆዩ አራኔ ኦርቶዶክስ ነው ዘመኔ የነበረው ምንድነው አሁን አስቀድሰታለአስቀድሰታታለ ኦርቶዶክስ እንታይነት ቅዳሴ አላት አላቅም ቅዳሴ ላይ መጽሐፍ ቅዱስ ይነበባል በኦርቶዶክስ ተዋዶ ቤተክርስቲያን እንደ የዕለቱ ነ ውዳሴ ማርያም ይነበባል እንደ ቀኑ ደግሞ ቀኑ የሚቀደስበት ቀን ደግሞ የዛ የዕለቱ ትን ይነበባል ገድልም ከሆነ እንደዛ ይነበባል የአባቶች አምላክ ግደል አለለም ለጸሎት ይድፋ ይሄ ሜን

የጠራ ግንዛቤና እውቀት ያስፈልጋል የሚገርመው ነገር ደግሞ የቤተ ክርስቲያኗን የረቀቀና የመጠቀ መንፈሳዊ እውቀት ያለው ማንኛውም ሰው አመስጋኝ እንጂ ነቃፊ ቤተ ክርስቲያኗን አድናቂ እንጂ ተቺ መሆን አይችልም ምክንያቱም ቅዱሳን አባቶች የቤተ ክርስቲያንን ስርዓት ሲደነግጉ መጽሐፍ ቅዱስን መሰረት አድርገው የአምላክን ፍቃድና መሪነት ይዘው በመንፈስ ቅዱስ እየተነዱ እግዚአብሔር ራሱ ገልጾላቸው ስለሆነ ነው ለምሳሌ ታላቁን አባት የዜማ ደራሲ ቅዱስ ያሬድን ስንመለከት በእግዚአብሔር ፈቃድ መላእክት በሦስት እርግቦች አምሳል ተገልጸውለት ግዕዝ እዝልና አራራ እየተባሉ እጅግ ደስ የሚሉና ልብ የሚመስጡ የዜማ ስልቶችን አስተምረውታል እነዚህ የዜማ ስልቶች በቤተ ክርስቲያናችን በተለያዩ የአገልግሎት ክፍሎች አገልግሎት ይሰጣሉ ቅዳሴው ሰዓታቱና ማህሌቱ በሙሉ በእነዚህ የዜማ ስልት እቅፍ ውስጥ ነው የትኛውም የቤተ ክርስቲያን ስርዓት ዜማን በተመለከተ ለያሬድ መላእክቶች ከገለጡለት ዜማ ውጪ የሆነ ምድራዊ ነገር በቤተ ክርስቲያኗ የአገልግሎት ሂደት ውስጥ የለም በእግዚአብሔር ፈቃድ በመላእክት አስተማሪነት የተገለጸለት ምድር የምትገኘው ቤተ ትገለገልበታለች ቤተ ክርስቲያን ምድራዊ ስትሆን ሰማያዊ ናት የሚባለው ለዚህ ነው የሰማዩ ስርዓት የእግዚአብሔር ማደሪያ በምትሆን ምድር በምትገኘው ቤተ ክርስቲያን እንዲገለጥ እግዚአብሔር ፍቃዱ ሆኗል ቅዱስ ኤፍሬም አባህርያቆስ የመሳሰሉትም ቅዱሳን አባቶች ስንመለከታቸው በመንፈስ ቅዱስ እየተመሩ የቤተ ክርስቲያንን ስርዓት ሰርተዋል ዛሬ ግን መናፍቃን ስለ ቤተ ክርስቲያን ስርዓት ምንም አይነት ግንዛቤ ሳይኖራቸው በድፍረትና በማናለብኝነት መንፈስ ሲሳደቡ እንመለከታችኋለን መጽሐፍ ቅዱስን በአግባቡ የተረዱና የቤተ ክርስቲያናችንን ስርዓት በመጠኑም ቢሆን የተገነዘቡ እንደ ፓስተር ቢንያም ያሉ ሰዎች በየመድረካቸው ሲያደንቋትና ሲመሰክሩላት እንመለከታለን በጭፍን ጥላቻ የተሞሉና የቤተ ክርስቲያኗን ስርዓት ለማወቅ እንኳን ፍቃደኛ ያልሆኑ ግለሰቦች የገዛ ሆዳቸውን ለመምላትና ለመወደድ ከቤተ ክርስቲያኗ እውነት ውጪ በሆነ መልኩ በሐሰት በአዳ ልኮ እንደምታመልክና ከመጽሐፍ ቅዱስ ውጪ እንደሆነች በማስመሰል ከዛም አልፎ ደግሞ ስርዓቶቿን በሙሉ እንደሚያውቁ አድርገው ምዕመናንን ለማሳትና ደጋፊ ለማግኘት በሐሰት አፋቸውን ሲከፍቱ እንመለከታቸዋለን በያደባባዩ እራሳቸውን እንደ አዋቂ በመቁጠር ቤተ ክርስቲያናችንን ለመንቀፍ የሚሞክሩ ግለሰቦች እውነተው ስለ ቤተ ክርስቲያናችን እናቃለን ቢሉ እንኳን ምንም እንደማያውቁ ነው ጠበቅ አድርጎ ስለ ቤተ ክርስቲያኗ ስርዓት የሚጠይቃቸውና የሚያፋጥጣቸው ሰው ሲያጋጥማቸው ምንም እንደማያውቁ በግልጽ ማሳያ የሚሆነው ይህ ቪዲዮ ነው እንደ ቀኑ ደግሞ ቀኑ የሚቀደስበት ቀን ደግሞ የዛ የዕለቱ ትን ይነበባል ምን ገድልም ከሆነ እንደዛ ይነበባል የአባቶች አምላክ ሊደል አለልም ለጸሎት ይድፋ ይሁለ አታቃትም ለሶላትሆነ መለሳለሁ ወደ ኢየሱስ ኢየሱስ ጌታ ነው ሁለት ቪዲዮ ነው የምሰራው ጴንጤን ድጋሚ ቀታ ይህንን ደግሞ ነገ አወልቃለሁ ኢየሱስ የገባው ሰው ኢየሱስ ባይኑ ያየ ሰው ኢየሱስ የገባው ሰው ኢየሱስ ባይኑ ያየ ሰው ሌላ ነገር መኖር አይችልም ለሌላው ነገር መኖር አይችል ለፈለገው ነገር መኖር አይችል ከው ነገር መኖር አይችል አውልቂ ይላሉ ኦርቶዶክሶች አውልቂ እያሉ አሰደብሽን አውልቂ አውልቂ እያሉ በጣም ሰላሜን ነስተውኛል እየሰደቡኝ እያስጨነቁኝ እየበጠበጡኝ በሽታ ላይ ጥለውኛል አሜን የሱ ጌታ ነው አውልቅ ያሉኛ አውልቅ ያሉኝ ሰደቡኝ እንዴ አኔ ኮ ይህንን ያረኩት ለሰው ለነሱ አልመስለኝ ለራሴ ለግሌለነብስ ይመስሉኝ አረኩኝ ግን ይሄን በማድረጌ ኮ እኔ ሰላም ደስታ ማግኘት ነው እንጂ አለብኝ አእምሮ በሽተኛ መሆን የለብኝምውበለም ከድር በቀደመ ህይወቷ የፕሮቴስታንት ቤተ እምነት ዘማሪ የነበረችና በፕሮቴስታንቱ አለም የሚሰራውን የሐሰት ተግባር እንደዚሁም ደግሞ ነብይነን ፓስተርነን እንፈውሳለን የሚሉ ግለሰቦች ህዝቡ ላይ ምን ያህል እየቀለዱና እየዘረፉ እንደሆነ በአገልግሎቷ ምክንያት ቀርባ ስላየቻቸው ሚስጥራቸውን በአደባባይ ገልጣ ሃይማኖታቸው የውሸት እንደሆነ ሃይማኖቱን ሽፋን አድርገው እንደሚዘርፉና ሐሰተኞች እንደሆኑ በአይኗ ያየችውን በመመስከር ከፕሮቴስታንት ቤተ በይፋ ወደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ቄደር ተጠምቃ ምእመን እንደሆነች እናስታውሳለን እንደዚሁም ደግሞ መምህራችን በኩረሰባከያን መምህር ምረታ ባሰፋ የማንቂያ ደውል በተሰኘው ዩቲዩብ ቻናሉ ላይ ጋብዟት በፕሮቴስታንት ዓለም ውስጥ ያለውን ሐሰታዊ እንቅስቃሴና ህዝቡን የማጭበርበር ተግባር እንዴት እንደሆነ ጠይቋት በማጋለጥ የተናገረች እህት ናት ወደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ተጠምቃ የመጣች አካባቢ ብዙ ጊዜ በሶሻል ሚዲያ የተለያዩ መዝሙሮችን እየዘመረች ትለቅና በመንፈሳዊ መንፈሳዊ ህይወቷን እያጎላች ለህዝብ ትታይ ነበረ ለህዝብ ትታይ ነበረ ከጊዜ በኋላ ግን በዘፈንና በተለያዩ እንቅስቃሴዎች ለህዝብ በመታየቷ ከምዕመናን ብዙ ቅሬታ ቀርቡባታል ይህ ቅሬታና ትችት ደግሞ እንዳስከፋትና አሁንም ተመልሳ አሁንም ተመልሳ ፕሮቴስታንት ሃይማኖት እንደምትገባ ተናግራለች አሁንም ተመልሳ ወደ ፕሮቴስታንት ሃይማኖት እንደምትገባ ተናግራለች እውነት ነው ብዙ አገልግሎት እየሄድኩ አገለግላለሁ የአገልግሎት ችግር የለብኝም የመድረክ ችግር የለብኝም ራሳቸው ያውቃሉ ብዙ መድረክ ሄጄ ብዙ ሀገር በየጂንካ ሁሉም ሀገር ሄጄ ክፍል ሀገሮችን ቱሴር ላይ ያገልግያለ ከዛን አሁን ከስምንት ወር በፊት ኮንኩኝና ቆይ ምንድን ነው የምታየው ነገር በጣም በቃ ተከፋፈለ ነው ፕሮቴስታንት ይባልና አንድ አደለም አንዱ ቤተክርስቲያን ስትሄድ ማይክ ይዞ እዛኛዎቻች ቸርች አትሂድ ይላል እዛኛው ቤተክርስቲያን አትሂድ ይላል እዚህኛው ጋር ስትሄድ ደግሞ ኢቭን እንደ ቅኔ ማለት ነው ጠላቶች አጠገባችን መጥተዋል በጣም በጣም የሚያሳፍሩ ነገሮች የተከፋፈለ ነገር ህብረት የለም አንድነት የላቸውም። የመጀመሪያው አንዱ ከአንዱ ይከፋፈላል ምንም የህብረት ህይወት የላቸውም አንዱ ከአንዱ ኢቨን አንዱ ያንዱ ቲቪ ሳይ አንዱ ነቢ የራሱ ቲቪ ያለው ያዛኙን ቲቪ ሳይ ያጣጥላል እርስ በስ ይጠላላሉ እና ምንም ህብረት የለውም ለህዝቡ የሚያስተምሩትም ነገር ህብረት አይደለም መጥማ እንግዲህ ማይክ ይዞ እዛኛው ቤተክርስቲያናት ይዝኙ እንደዚህ ማለት ድረስ ነው ይሄንን ራሳቸው በደንብ በጠንቅቀውት ያውቃሉ ሙሉ እንተናቸው ተከፋፈለ እጅግ የሚያስፈራና የሚያስደነግጥ ነገር ነው በትንሽ ጊዜ ውስጥ እንደዚህ ያለ የሃይማኖት አቋምን የመቀያየር ሁኔታ በብዙ ግለሰቦች ቢታይም ከፕሮቴስታንት ሃይማኖት ወደ ኦርቶዶክስ ሃይማኖት የመጣችበት ሁኔታና ፕሮቴስታንት ውስጥ የሚደረጉትን በደሎችና ዝርፊያዎች አቃለው ቀርቤ አገልግዬ አጋልጫለው ብላ በይፋ ተናግራ ስለነበረ ትንሽ አግራሞት ፈጥሯል ወደ ፕሮቴስታንት እምነት ለመመለስ ለዚህም ደግሞ እንደ ምክንያት የምትጠቅሰው ኦርቶዶክሳውያን በማደርጋቸው እንቅስቃሴዎች ሁሉ እየተቹና እየሰደቡኝ ስለሆነ መሰደብና መተቸት አልፈልግም ስለዚህ ኦርቶዶክሳውያንን አከብራለሁ ወደ ቀደመው ሃይማኖቴ ወደ ፕሮቴስታንት እመለሳለሁ ከጌታ የሚበልጥ የለም እያለች በመዝሙር ተመልሳ ወደ ፕሮቴስታንት እምነት እንደምትቀየር ተናግራለች ጋር ያስፈልጋል አሁን ይገባቸዋል ክብር ይገባቸዋል አመስግኑልን እጅግ እናመሰግናለን ሀገራችን ኢትዮጵያ የሃይማኖት ሀገር እንደመሆኗ መጠን ክርስቲያኖችም ሙስሊሞችም እንደዚሁም የተለያዩ ሃይማኖት የሚከተሉ ግለሰቦች ይኖሩባታል ስለዚህ ኢትዮጵያ የአማኞች ሀገር ናት ብለን እንናገራለን እነዚህ አማኞች ግን የእምነት ልዩነታቸው በዚህ ሁኔታ በሃይማኖት የሚለዩት እነዚህ ህዝቦች የእምነት ልዩነታቸው ወደ ጥላቻ ተቀይሮ እንዳያጣላቸውና እንዳያገዳድላቸው መሰረታዊ የሚሆኑ ከሃይማኖት ህግጋት ውጭ ባልሆኑ ሊያቀራርቡ በሚችሉ መልካም እሴቶች ማስተሳሰር ያስፈልጋል አንዳንድ አካባቢዎች ጽንፈኛ የሆኑ ግለሰቦች አብያተ ክርስቲያናት ሲያቃጥሉና ምዕመናንን ሲገሉ እንመለከታለን በአንዳንድ አካባቢዎች ደግሞ በፍቅርና በአንድነት ተስማምተው እና ተከባብረው አንዱ የአንዱን ሃይማኖት ሳይነቅፍ አንዱ የአንዱን ሃይማኖት ሳያዋርድ እኩል ተቻችለው የሚኖሩበትም ስፍራዎች አሉ ከዚህ በፊት በአሁኑ ጥምቀት ድሬድዋ ላይ ሙስሊሞች በራሳቸው ገንዘብ አዋተው መንገድ ላይ ለሚዘምሩ መዘምራንና ለዲያቆናትና ለካህናት ውሃ እየሰጡ ታቦት የሚያልፍበትንም መንገድ እየጠረጉ ተመልክተናቸዋል እንደዚሁም ደግሞ ኦርቶዶክሳውያን ክርስቲያኖች ለሙስሊም ወንድሞቻቸው በተለያዩ መልኩ ድምፅ ሲሆኑና ከጎናቸው ሲቆሙ እንመለከታለን እንደዚህ ያሉ መልካም እሴቶች ህዝቦች አንድ ሆነው ጠንካራ ሆነው ተቻችለው ተከባብረው እንዲቀጥሉና ሃይማኖታቸውንም በነፃነት እንደፈለጉ እንዲያመልኩ የሚያደርግ ስለሆነ ሊበረታታ ይገባል የተመለከት ናቸው አንድ የሙስሊም ምእመን አባት በአባቶች አደራ የተሰጣቸውን የቤተ ክርስቲያን ቦታ ጠብቀውና አክብረው ይዘው ካህናት አባቶቻችን ተመልሰው ቤተ ክርስቲያኑን ለማልማት ሲመጡ በክብር እንዳስረከቧቸው ሰምተናል እጅግ ደስ የሚል ነገር ነው እንደዚህ ባለ አንድነትና ፍቅር ከባበር ውስጥ አንድ ሆነን የመኖር ባህላችንን ልናዳብር ይገባል በእንደዚህ አይነት ህዝብ ከህዝብ ማህበረሰብ ከማህበረሰብ አንድ በሚያደረግ መልካም እሴት ልንታነጽና ከአቅራሪነትና ከጽንፈኝነት ራሳችንን ልንጠብቅ ይገባል ውድ የተዋህዶ ልጆች ለዛሬ ይዘንላችሁ የቀረብ ነው ይህን ይመስላል ከዚህ የተሻሉ አዳዲስና ወቅታዊ መረጆችን እየተከታተልን ወደ እናንተ የምናቀርብ ይሆናል ለቻናላችን አዲስ ከሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰቦቻችን ሁኑ እንደዚሁም ደግሞ ሰብስክራይብ በማድረግ ቤተሰቦቻችን የሆናችሁ ደግሞ ኦል የምትለዋን የደውል የኖቲፊኬሽን ምልክት ኦን ማድረጋችሁን እንዳትረሱ ሁልጊዜ ጊዜ የእኛ ስራ በቅድሚያ ዩትብ ወደ እናንተ እንዲያደርስላችሁ ማብራታችሁን እንዳዘነጉ ሰላም ክርስቶስ ሰላም ድንግል ማርያም ከሁላችሁ ጋር ይሁን ወስፋት ለእግዚአብሔር